ጊዜ ካጀንዳቸው ላይ ኢትዮጵያዊነት ተፈቅዶ ያቀርብ ኢትዮጵያን ለማፍረስ ሶስቱ መሰሶች ማፍረስ ነው። ስለዚህ እምትፈራ ያደረጋት ኢትዮጵያ አንዱ አስተሳሰብ ነው። አሁን ባለንበት ሂደት ውስጥ ግን ግንባር የሌለው ጦርነት ዘመናዊነት ዜግነት የለው። ለእኛ ነውር ናቸው፣ ለእነሱ አኗኗር ናቸው። ይህን አንቀበላቸው። ምዕራባዊነት የመልካ ምድራዊ አቀማመጥ አይደለም። ከዚያ ባለፈ አሁን አስተሳሰብ ነው። ስለዚህ የምዕራባዊነት አስተሳሰብ ምንጩ እነማን ናቸው? ይህንን አስተሳሰብ እነማን ናቸው የሚያቀነቅኑት የሚለው በትክክል ማወቅ ያስፈልጋል። ስለዚህ በአብዛኛው የምዕራቡ ዓለም ላይ የሚገኙ ሀገራት በተለይ ጠቅላላ ሲደረጉ አሜሪካ መራሹ ይባላል። የዓለም ክፍል በአጠቃላይ ያን አስተሳሰብ የሚቀበሉ ምዕራባውያን ይባላሉ። በአህጉር ደረጃ ከሄድክ አውሮፓ በተለይ የምዕራብ አውሮፓ ክፍል እና አሜሪካ እና ካናዳ በአጠቃላይ እነዚህ G7 የሚባሉት ወይም የቡድን ሰባት ሀገራት የሚባሉት አጠቃላይ በምዕራቡ ዓለም ላይ ያሉ ሀገሮች ናቸው። በስም ብጠቅሳቸው አሜሪካ መጥቀስ እንችላለን፣ እንግሊዝን መጥቀስ እንችላለን፣ እነ ፈረንሳይ እነ ጀርመንን። እነዚህ በኢኮኖሚ በፖለቲካው ተጽዕኖ ከፍ ያሉ ሀገሮች በአጠቃላይ ምዕራባውያን ተብለው ይገለጻሉ። እና ግልጽ ባለ አማርኛ ስናነሳ የመልካ ምድራዊ አቀማመጥን የያዘ ሂደት ብቻ አይደለም፣ አስተሳሰብም ጭምር ነው። ለዛ ነው ዌስተርናይዜሽን ወይም ምዕራባዊነት የሚባለው። እና እነማን ናቸው የሚለውን እነዚህን አካላት ተጠቃሻል በመውሰድ የምዕራባዊነትን መገለጫ ስናነሳ አንድ ነገር ወደ ኋላ ሄዶ ማየት ያስፈልጋል። ምክንያቱም እዚህ ዓለም ላይ ወይም ደግሞ አጠቃላይ በፖለቲካል ሴታፕ ወይም በጂኦፖለቲክስ አጠቃላይ አካሄድ ስንሄድ ትልቁ ጥያቄ የሚፈጠረው የኃይል ሚዛን ፓወር ነው። ዓለምን ማን ይምራው፣ ዓለምን የትኛው አስተሳሰብ ይውሰደው የሚለው ትልቁ በሀገሮች መካከል ያለ የኃይል ሚዛንን ለማስጠበቅ የሚሄዱበት ንትርክ አለ፣ ትግል አለ። ስለዚህ በዚህ ትግል ውስጥ ሁል ጊዜ ታላላቅ ሀገሮች ወይም ደግሞ በኢኮኖሚ በፖለቲካ ተጽዕኖ መፍጠር የሚችሉ ትላልቅ ሀገሮች የሚያነሱት አንድ መሰረታዊ ጥያቄ የዓለምን ኢኮኖሚ መርህ ማን ይምራው፣ ማን ያውጣው፣ የፖለቲካ አይዲዮሎጂውን ማን ሴት አፕ ይስራ፣ የዓለምን ፍልስፍና በየትኛው ሀገር ይመራ፣ በአጠቃላይ የዓለም መሪ ማን ይሁን የሚለው መሰረታዊ ጥያቄ ስናነሳ ትግል ውስጥ ሀገሮች እንደሚገቡ እናያለን። ወዳና በታሪክም ስንመለከት ለምሳሌ የምዕራቡ ዓለም የምንለው አስተሳሰብ ከዛ ቀጥሎ ደግሞ በተለይ ከሶቪየት ህብረት ጋር መፍረስ ተያይዞ ዓለም ወደ አህዳዊነት መጥቷል የሚል አስተሳሰብ ነበረ። ከዛ አህዳዊነት ወጥቶ ዓለም አሁን ወደ ሶስትዮሽ እየሄደ ያለበት ሁኔታዎችን እንመለከታለን። ምክንያቱም አሁን የትግል ጉዳይ ነው፣ የህልውና ጉዳይ ነው፣ የፖለቲካ ፓወርን ለመቆጣጠር የሚደረግ ትግል ነው። ስለዚህ የምዕራባውያኑ አስተሳሰብ እንዳለ ሆኖ የምስራቁ ዓለም የምንለው በቻይና በራሻ የሚመራው ሌላው የዓለም ክፍል አለ። በዛው ደግሞ ባልተናነሰ መልኩ የአረቦቹ አስተሳሰብ አይዲዮሎጂ ደግሞ አንድ ዊንግ ሆኖ መጥቷል። ስለዚህ በሶስትዮሽ ዓለም ተይዛ ፉክክር ውስጥ የገባችበት ሁኔታ እንደሆነ እናሳያለን። ስለዚህ በዚህ በሶስትዮሽ ትግል ውስጥ አንዱ መገለጫ ዓለምን በበላይነት መምራት እንዲቻል ብለው ምዕራባውያን የሚያሰቡበት መንገድ አለ። ስለዚህ የምዕራባውያን አስተሳሰብ ምንድን ነው? በምን ይገለጻል ብለን ስናይ የመጀመሪያው የምዕራባውያን አስተሳሰብ መገለጫው የዓለምን ኃይል ሚዛን ከኛ ውጪ ሌሎች ሀገሮች ሊመሩ አይገባም የሚል በጣም ጠንካራና ስር የሰደደ ከደም የተዋሃደ አቋም አላቸው። ይህንን ከደም የተዋሃደ አቋም ከትውልድ ወደ ትውልድ የተሸጋገረ አቋም ወደ መሬት የሚያወርዱባቸው ደግሞ ወይም ደግሞ በተዘዋዋሪ ለእነሱ አስተሳሰብ እንድንገዛ የሚያደርጉ መንገዶች አሉ። በአስተሳሰብ ደረጃ ካየነው የመጀመሪያው ጥያቄ የምዕራቡ ዓለም አስተሳሰብ ግለሰባዊነት ነው፣ ግላዊነት ላይ ያጠነጠነ የማህበረሰብ ተኮር አይደለም፣ ወይንም ደግሞ አብሮነት ላይ አይደለም የሚያጠነጥነው፣ ግለሰባዊነት እኔነት ላይ ነው የሚያጠነጥነው።
ያንን ደግሞ ከሰው ልጅ ባህሪ ጋር ለማጣጣም ሄዱበት መንገድ አለ በእነሱ አረዳድ። በእኛ አረዳድ ደግሞ ያ በራሱ ከሰው አስተሳሰብ ጋር ይቃረናል የሚል እምነት አለ። ያ ግለሰብ አስተሳሰብ አንድ ምንጭ ነው። ሁለተኛው በኢኮኖሚ አስተሳሰብ ስንመጣ ደግሞ የነጻ ገበያ ኢኮኖሚ መር የሚባለው አስተሳሰብ ደግሞ በጣም ጠንክሮ ወጥቶ እናያለን። የነጻ ኢኮኖሚ አስተሳሰብ ዓለም ላይ ገኖ ከመጣ እነሱ በፈለጉት ልክ ማምረት አቀማላቸው። ወደ ነጻ ኢኮኖሚ አስተሳሰብ ሲመጣ ደግሞ አፍሪካ ወይም ድሆች ሀገሮች የነሱ ተመጋቢ ኮንሱመር ሶሳይቲ ሆነ እነሱ ደግሞ ፕሮዲሰር ይሆናሉ። ስለዚህ ይሄ አስተሳሰብ አንዱ መገለጫ ነው ይሄ ኢኮኖሚውን ነጻ ማድረግ የገቨርንመንት አቅም ኢኮኖሚስት ኢንተርቪው የሚያደርጉበት መንገድ መቀነስ አለበት የሚለው መንገድ አንዱ በራሱ የምዕራባዊ መገለጫ ነው። ስለዚህ በአጠቃላይ ስናነሳው ይሄ ግለሰባዊነትን ማዕከል ያደረገ ኢንዲቪዥዋሊስቲክ ቢሄቪየርን በጣም ፕሮሞት የሚያደርግ የሚያሳድግ በስፋት ሰዎች እንዲከተሉት የሚፈልጉት አስተሳሰብ ሆኖ እናገኘዋለን። በዚህ ሂደት ውስጥ ነው እንግዲህ የኃይል ሚዛናቸውን ለማስጠበቅ በሚሄዱበት ጽንፍ ውስጥ ሌሎች ሀገሮች ላይ ጫና እንዲፈጥሩ የሚያስገድዳቸው ነገሮች ማለት ነው። ስለዚህ ለዛ ምዕራባዊነት አስተሳሰብም ጭምር ነው። ኢንዲቪዥዋሊስቲክ አስተሳሰብ እንዲኖር የራስን ዲግኒቲ ያንተን ማንነት ትተህ የምዕራባዊ አስተሳሰብ እንድትለብስ የሚደረግበት መንገዶች አሉ። ያኛው መንገድ በጣም ሩቅ ነው። በፖለቲካ ተጽዕኖ ውስጥ ይወድቃል፣ በኢኮኖሚ አስተሳሰብ ውስጥ ይወድቃል፣ በፍልስፍና ውስጥ ይወድቃል። እነዚህ አስተሳሰቦች ዓለምን መምራት አለባቸው የሚል በጣም ጠንካራ አቋም ይዘው ይሄዳሉ። ይህንንም አስተሳሰብ ለማስፈጸም ደግሞ መክፈል የሚገባቸውን ዋጋ ይከፍላሉ። ማንኛውም ነገር በተግባር ይውላል። ጥሩ ጥያቄ ነው። ለምሳሌ ኢትዮጵያዊነት የሚለውንም አስተሳሰብ ስናነሳ እኔ በምረዳው መልኩ ኢትዮጵያዊነት በዜግነት ብቻ ታስሮ የሚቀመጥ አይደለም። ከዜግነት በላይ ነው። የዜግነት ጉዳይ አይደለም። በወረቀት የሚሰጥህ የሚወሰድ አይደለም። ኢትዮጵያዊነት አልፎ አስተሳሰብ ሆኗል። ይሄ አሁን ዜግነት ቢሆን አይፈሩትም፣ ችግር የለባቸው። ግን ኢትዮጵያዊነት ከዜግነት አልፎ አስተሳሰብ ስለሆነ ይፈሩታል። ለምን? የነሱ አስተሳሰብ ነው ዓለም እንዲመራ የሚፈልገው። ስለዚህ ኢትዮጵያዊነት አስተሳሰብ ሆኗል ነው። ያ አስተሳሰብ የሆነው ምንድን ነው? ከአድዋው ጦርነት እንነሳለን። የጥቁር ዓለም የሚቀበለው አስተሳሰብ ነው። ዩሲ ምን ማለት ነው? ኢኳሊቲን ሜንቴን ያደርጋል። በዚህ ሁሉ የታሪክ ጉዞ ውስጥ ኢትዮጵያ ቅኝ አለመገዛቷ ብቻ ሳይሆን የሚደንቀው ቅኝ አለመግዛቷ የሚደንቃል። ይህን የመሰለ ታሪክ አታገኙ። ዩሲ ይሄ ምንድን ነው? በኢትዮጵያዊነት አስተሳሰብ ውስጥ ራስን ታከብራለህ፣ ሌላውን ታከብራለህ። የመጀመሪያው ገዢ ሀሳብ ማለት ነው። አንደኛ። ሁለተኛ በኢትዮጵያዊነት አስተሳሰብ ውስጥ ስትመጣ ሌላው ገዢ ሀሳብ ሆኖ የሚወስደው ይሄ ግለሰባዊነት ላይ አይደለም የሚያጠነጥነው፣ አብሮነት ላይ ነው። ይሄ ውሁድ ሶሳይቲነት ወጥ አይደለም። ልክ እንደ መጽሐፍ እንደሚለው ነብር ዥንጉርጉርነቱን የሚለው አባባል እኮ በጣም ብዙ አይነት ከለር ያለን ህዝቦች፣ በጣም ብዙ አይነት አሰላለፍ ያለን ባለ ታሪኮች፣ ይሄ ደግሞ አንድ ላይ ሆኖ አንድ ነብርን ነው የሚገልጸው እንጂ ብዙ ነብርን አያስብልም። ይሲ በብዙሃነት ውስጥ አንድነቱ ጎልቶ የሚታይበት ህዝብ ነው። ይህንን በምዕራባውያን አይን ስታየው ደግሞ አንድ ሶሳይቲ ይሲ በውህድነት ውስጥ በብዙሃነት ውስጥ አንድነትን ይዞ የቆመ ኃይል፣ ይሄ ኃይል ያስፈራል። የአስተሳሰብ ምንጩ ደግሞ ይሄ ነው። ስለዚህ ይህን በምንም ስሌት ሊቀበሉ አይችሉም። ለዚህ ነው አስተሳሰብ ስለሆነ አስተሳሰብ በአስተሳሰብ ነው የሚሞገድ። አሁን ብዙ የኛ ሀገር ፖለቲከኞች ይሁን ትንታኔ የሚሰጡ አካላት ይሁን ለኢትዮጵያዊነት ያላቸው አረዳድ የተገደበ ነው። የተገደበ ስለሆነ ነው ምላሻቸውን በዛው ላይ ብዙ ነገሮች ተዛብቶ የሚያዩት። በምዕራባውያን በኩል ደግሞ ኢትዮጵያ ላይ ያለው አመለካከት ከዜግነት ባለፈ አስተሳሰብ አድርገው ስለሚያዩ ያንን አስተሳሰብ ተገዳዳሪ ወይም ተገዳዳሪ አስተሳሰብ ይሆናል ብለው ስለሚፈሩ በጣም ተጽዕኖ መፍጠር ይፈልጋሉ። እዚህ ኢትዮጵያዊነት አስተሳሰብ አብሮነት ነው። ዩ ሲ ዲግኒቲን ነው ስብ እናንተ ያለ አንድ ጥሩ መገለጫ አንስተ ለምሳሌ የታሪክ ሰው ባልሆንም ካነበብኳቸው የምረዳቸው በአድዋ ጦርነት በነበረው
ለምሳሌ የመቀሌው ጦርነት ይመስለኛ ከተሳሳትኩ ጣሊያን የሚጠጣው ውሃ ከበው የነበሩት ኢትዮጵያውያን ታሪክ ስታይ በውሃ መፍጀት ይችሉ ነበረ። ግን ምንድን ነው ያሉት? ምንም ቢሆን ባሪያ ስላሴ የተፈጠሩ ሰዎች ናቸው፣ በውሃ ጥምም አንደላቸው ብሎ በጦርነት ውስጥ እንኳን ርራ የሚያስታይ አስተሳሰብ ኢትዮጵያዊነት። የአድዋ ጦርነት ከተጠናቀቀ በኋላ የአሁኑ የጣሊያን ወታደሮች ሞተው ሬሳቸው ወድቆ ያለ አግባብ መንገላታት የለበትም በስርዓት ይቀበር ያለው ኢትዮጵያዊነት አስተሳሰብ ነው። ይህ ያከብራል፣ ራሱን እንዲከበር ይፈልጋል። የሰው አይፈልግም፣ የራሱን ግን ያከብራል። ያ አስተሳሰብ ራስ ጠንካራ አስተሳሰብ ነው። የጥቁሩ ዓለም ክፍል ይሄን አስተሳሰብ ይዞት የሚከተለውና ይሄ አስተሳሰብ መሪ ከሆነ ያለምንም ጥርጥር ለምዕራባውያን አስተሳሰብ ተገዳዳሪ ይሆናል። ስለዚህ ምዕራባውያን በዚህ ስሌት ውስጥ ይሄ አስተሳሰብ ተጽዕኖ ፈጣሪ ነው ብለው ስለሚያስቡ ሁሉ ጊዜ ካጀንዳቸው ላይ ኢትዮጵያዊነት ተፈቅዶ ያቀርባል። የጣሊያንም ሽንፈት የነጩ ዓለም ሽንፈት ስለሆነ ኢትዮጵያ ማልሸነፍ ያልተቻለበት ምስጢር ምንድነው የሚል ትንታኔ ሰጥቷል። በትንታኔያቸው ውስጥ ሶስት ድምዳሜ ላይ ደርሰዋል። ድምዳሜ አንድ ስታነሳ ምንድነው ብለህ ስታይ ሁሉም ሰው ተባብሮ ተከባብሮ ለዚህ ለኢትዮጵያዊነት መንፈስ የሚገዛ ስትሮንግ ስቴት አላት ብለው ያምናሉ። ያ ስትሮንግ ስቴት የሚመራው በኢትዮጵያዊነት መንፈስ ነው። ዩሲ አሁን ስቴት ፎርሜሽን ነው ነው የስቴት ፎርሜሽን ኒውክለስ ነው። የተለያየ አስተሳሰብ ሊኖር ይችላል፣ በኢትዮጵያዊነት ላይ ግን ዳውት አያደርጉም ነው። ስለዚህ ይሄን አስተሳሰብ መምታት አለብን ነው። ለምን? የጥንካሬያቸው ምንጭ ኢትዮጵያዊነት ነው። አንድ ሁለተኛው አስተሳሰብ ምንድን ነው? በኢትዮጵያዊነት መንፈስ ውስጥ ካስት በማለት በመስራት የኢትዮጵያዊነት መንፈስን በማሳደግ በአስተሳሰብ ደረጃ እንዲኖር በማድረግ ኦርቶዶክሳዊነት አለ። ይሄ ሁለተኛው ምንጭ ማትፈስ ቅኝ ላለመገዛት ጠንካራ መሰረት እንዲኖራት ያደረገው ኦርቶዶክሳዊነት ነው ያለው። ሶስተኛው ደግሞ ምንድን ነው? ለሁለቱ አስተሳሰቦች አመላቸውን በሙያ ስንቃቸውን ባያይዘው ደረታቸውን ሰጥተው የሚወጡ ኢትዮጵያውያን። ስለዚህ ይሄ ሶስት ገመድ ስታየው በምንም ስሌት ኢትዮጵያዊነት ልታፈርሳት አትችልም ማለት ነው። ስለዚህ ምንድነው ያሉት? ኢትዮጵያን ለማፍረስ ሶስቱ መሰረቶች ማፍረስ ነው የሚል አስተሳሰብ ይዘዋል። አሁን ወደ ሴራው ስትመጣ ማለት ነው ይሄ ታሪክ ድብዳቤያቸው ነው። በዚህ አስተሳሰብ የምዕራባውያን በሙሉ ይሄን አስተሳሰብ ገዥ አድርጎት ይዞት መጣ። ስለዚህ ምንድነው ኢትዮጵያዊነት መንፈስ ያለው ኢትዮጵያዊነት ማዕከል ያደረገ ስቴት መንግስት ኢትዮጵያ ውስጥ እንዳይኖር ከውስጥ ከውጭ ብዙ ፈተናዎች ይደረጉት ያለ ዩሲ ተጽዕኖ አለ። ለምንድን ነው አሁን በስቴት ፎርሜሽን ውስጥ ባለፉት 46 ዓመታት ውስጥ የምንታመሰው? ማን ተነክቶ ነው? ኢትዮጵያዊነት ተነክቶ። የዚች ሀገር ነፍስ የምትለው ኢትዮጵያዊነት ነው። ሌላው አካል ነው፣ ስጋ ነው። የኢትዮጵያዊነት ነፍስ ሲነካ ታመመ። ለምንድን ነው መረጋጋት ያቃተን? ይሄ ከውስጥም ከውጭም በቅንብር የሚሰሩ ሴራዎች አሉ ማለት ነው። በተግባር የምናያቸው ሴራዎች አሉ ማለት ነው። ኢትዮጵያዊነትን ኮስችን ማድረግ የተጀመረበት ጊዜ ማለት ነው። አላወቁም እንጂ እኮ ኢትዮጵያዊነትን ኮስችን አደረጉ ማለት የራሳቸውን ኤግዚስተንስ ኮስችን አደረጉ ማለት ነው። ይህ የሴራው አካል አንድ ይሄ ነው። በግልጽ ያስቀመጡት የጻፉታል። አንዳንድ ጊዜ እነሱ በደፍረት የጻፉትን እኛ ለማውራት ስንሳሳ ይገርመኛል። ዋይ ለምን? ምንድን ነው የተጻፈው? በኢትዮጵያዊነት ላይ ጥያቄ ያላቸው ኢትዮጵያ ከተነሳች አፍሪካ ይነሳል፣ የጥቁር ዓለም ይነሳል። ያስተሳሰብ የምዕራቡ ኃይል ይንደዋል። ስለዚህ ጥያቄ የተፈጠረው ምንድን ነው? ይቺ ሀገር ተረጋግታ እንዳትኖር የዘር ግጭት፣ የሃይማኖት ግጭት እና አለመረጋጋቶች እንደ መፍትሄ የተጠቆሙበት አካሄዶች አሉ። ይሄ በፖሊሲ ደረጃ የተቀመጠ ማለት which is totally wrong። ይሄ የሴራው አካል ነው። ከዛ አልፈ ደግሞ ነው ይሄ ኢትዮጵያዊነት መንፈስ ስለሚፈራ ኢትዮጵያ የምትባል ሀገር ጠንክራ እንድትወጣ ደግሞ አይፈልግም። ለምንድን ነው? ኢትዮጵያ ማደጉ አይደለም የሚያበሳጫቸው፣ የሚያሰራቸው ኢትዮጵያ ማደጉ አይደለም። ኢትዮጵያ ካደገች የኢትዮጵያዊነት አስተሳሰብ ይወጣል፣ ያ አስተሳሰብ ይገዳደራቸዋል። ስለዚህ
በውስጥ ባሉ ተላላኪዎች ለነሱ ባደሩ አምሮ ባላቸው አምሮ በሌላቸው ሰዎች በተማሩትም ባልተማሩትም አድረው ይሄንን ምሶሶ ሲያናጉት እናያለን። የሴራው አካል መታው ይሄንን ውጥን ቁጡ ወጣበት ኢንቫይሮመንት ውስጥ እንድንገባ ያስገደደንም አሁን ለደረስንበትም የፖለቲካል ኢኮኖሚ ኢንስቴቢሊቲ ውስጥ እንድንገባ ያስገደዱ መሰረታዊ ነገሮች አስተሳሰብ ምዕራባውያን የኢኮኖሚ ፓወርን አይደለም የሚፈልጉት የፖለቲካ ፓወርን አይደለም የሚፈልጉት። እነዚህ መገለጫዎች ናቸው። ከፖለቲካውና ከኢኮኖሚው ኃይል ጀርባ ያለው አስተሳሰብ ድራይቭ ነው። ስለዚህ አስተሳሰብ ይፈራል። በእነሱ አስተሳሰብ ቅኝት ውስጥ ያልገባ ሁሉንም ኃይል ይፈራል። ስለዚህ የምትፈራ ያደረጋት ኢትዮጵያ አንዱ አስተሳሰብ ነው። በዚህ ሁሉ ዘመን ውስጥ ኢትዮጵያዊነት ተቀጥቅጧል፣ ግን ለዘር የተረፉ ደግሞ ሰዎች አሉ። በዚህ ሁሉ ዘመን ውስጥ ኢትዮጵያዊነት ተገፍቷል። በጣም በሚደንቅ ሁኔታ ግን ስሩን አልጎዱትም። ሺ ሆኖ ደግሞ ይፈልቃል። በተማሩት ሳይሆን በወረሱት የሚመራ ትውልድ አለ። በቃለ ክለም ተቀርጾ በተሰጠው የሚያሆን ሳይሆን ከባድ ከእናት ከቤተሰብ ከታሪክ የወረሰው ያኛውን አሸንፎ ነው። ኢትዮጵያዊነት ጋር ነው ትግሉ ነው። ያ አስተሳሰብ ነው ትግል የሆነ ነው። ስለዚህ በዚህ አስተሳሰብ ውስጥ ብዙዎች ዋጋ ከፍለውበታል። ሴራው ቅጥ የለውም። ብዙ ሴራ አለ። ኢትዮጵያ የምትታመስበት የምትወርቅበት የምትነሳበት ትልቁ ቁልፍ ጉዳይ የኢትዮጵያዊነት ስፕሪት ስለሆነ ኢትዮጵያዊነት አይዲዮሎጂ ስለሆነ ኢትዮጵያዊነት መርህ ስለሆነ wish to be that ይሄ the school of thought ኢትዮጵያኒዝም የሚለው አስተሳሰብ ኖሮ ሌላው ዓለም የሚመራበት ለምን የሚያኮራህ ነው። የማንንም አትፈልግም። የሰውን ታከብራለህ። አንተም እንዲነቅ አትፈልግም። ስታድግ ተነጥለ ኢንዲቪጁዋሊስቲክ የሆነ ላይፍ እንዲኖር አትፈልግም። አብሮነት ነው የምታመጣው። ውድድር ውስጥ አለ። በውድድር ውስጥ መጠፋፋት የለም በኢትዮጵያዊነት መንፈስ ውስጥ። ይሴ ቅኝ አለመገዛቷ ብቻ አይደለም፣ ቅኝም አልገዛችም። ይሴ ይሄ አስተሳሰብ የትም አታገኘው። ታፍራ ተከብራ ይኖር አስተሳሰብ ነው የምንለው ለዛ ነው። እና በዚህ ሴራ ውስጥ ብዙ ዋጋ ተከፍሎበታል በኢትዮጵያ። ለምሳሌ በኢኮኖሚክስ ጽንሰ ሀሳብ ውስጥ ኢኮኖሚክስ ኦፍ ኮንፍሊክት ይባላል። በኢኮኖሚክስ ኦፍ ኮንፍሊክት ውስጥ 6 ሞዴሎች አሉ። ከ6ቱ ሞዴል አንዱ ስትራቴጂክ ኮንፍሊክት ቲዮሪ ይባላል። ኢንቴንሽናሊ ሆን ተብሎ ኮንፍሊክት ይፈጠራል። ከዛ ኮንፍሊክት ደግሞ የሚያተኩ ደግሞ አካላት አሉ። ኢኮኖሚክስ ኦፍ ኮንፍሊክት ምን ማለት ነው? ዚስ ኢዝ ዘ ዌስት ቶት ነው በራሱ አት ዘ ሶርስ ኦፍ ኢንካም ኮንፍሊክት ይፈጠራል። ደን አርን ያረጋሉ። በዚህ የሚመሩ በጣም ትላልቅ ተቋማት እንዳሉ እናቃለን። የዛ የምዕራባዊነት አስተሳሰብ አካል ስለሆነ በዚህ ውስጥ በጣም ብዙ ሀገሮች ማንሳት ይቻላል። ፈርሰው የጠፉ ሀገሮች አሉ። ለምሳሌ ሶቪየት ህብረት እንያት ብትንትን ነው ያለችው። ዩጎዝላቪያ የምትባል ሀገር ከካርታ እስክትጠፋ ጠፍታለች። ስለዚህ ላንድ ኦፍ ኦርቶዶክስ ያደረግ ጠፍቷል። ከዛ አልፈን እንምጣ። ኢራቅ የከፈለችው ዋጋ እናውቃለን። ሊቢያ የከፈለችው ዋጋ እናውቃለን። ይሴ ሰላም ለማምጣት ቢሆን ኖሮ ፖስት ኮንፍሊክት ሰላም ይመጣ ነበር። ሰላም ማምጣት አይደለም፣ የሚገዳደር ኃይል እንዳይኖር መግደል ማተራመስ። ሶሪያን ማየት እንችላለን፣ የመንን ማየት እንችላለን። በእነዚህ ሁሉ ጦርነቶች ውስጥ ግጭቶች ውስጥ በወደቁ ሀገሮች ውስጥ አንድ ነገር እንማራለን። እነዚህ ሀገሮች ለምንድን ነው የወደቁት? ለምንድን ነው ፖለቲካሊ ዳውን ያደረጉት ብለን ስንመለከት ሁለት ነገር መጥቀስ እንችላለን። የመጀመሪያው ቁልፍ ጉዳይ የእነዚህ አገሮች የመውደቅ ምንጭ የምዕራባውያን አስተሳሰብ አልቀበልም በማለት ነው። እሺ አንድ በል። ሁለተኛ ይሄን አስተሳሰብ የማይቀበል ህዝብና መንግስት በምዕራባውያን ቅኝት መኖር ስለሌለበት ኃይል ይሰለፋል። ለምሳሌ የመንና ሶሪያ ምንስ ከአስር በላይ ሀገሮች በዚህ ጦርነት ውስጥ ኢንቮልቭ አድርገዋል። ሲቪል ዋር ተፈጠረ።
ማከማንጋ እንደሚዋጋ እንኳን ግራስኪ ጋር አድረስ ቅርጽ የሌለው ጦርነት ውስጥ ገብቶ ራሳቸው ሀገራቸው እስኪያፍ ይደረሱበት መንገድ አለ። ይሄ ፕሮክሲ ዋር እንደነው አይደለ? የውጭውን ኃይል ወክለው የሚዋጉ እነዛ በመሳሪያ ይደግፋሉ፣ ውጭ ደግሞ በጉልበት ይደግፋል። ተባብሮ ግን ሀገራቸውን አጥፋ አሁን ባለንበት ውጥንቅጥ ኢንቫይሮመንት ውስጥ እንድንገባ የተገደድ ነው ስንል የመጀመሪያው ቁልፍ ጉዳይ ኢትዮጵያ እንደ ሀገር እንደ ህዝብ በራሱ አስተሳሰብ የምትኖር ሀገር ነች እንጂ በምዕራባውያን ምሪት በምዕራባውያን ስሪት ሞግዚት መቀጠል አትችልም። አስተሳሰቡን አትቀበል። ይሄ አሁን ያለንበት ሁኔታ እንኳን ሶልቭድ ቢሆን ማለት ነው አሁን ኢትዮጵያ ያለችበት ሁኔታ እንኳን ችግሩ ቢፈታ ቋሚ ጉዳይ አለ። ኢትዮጵያኒዝም አስተሳሰባል ይሄ ይከባል ሁሉ ጊዜ አሁን ያለው ትሉ ብቻ አይደለም የሚመጣው ትሉ ድራሱ ሊያሰምርበት የሚገባ ጉዳይ ነው። ይሄ አስተሳሰብ አትቀበሉ። ይሄን አስተሳሰብ ስለማትቀበሉ አንድ ሁለተኛ ደግሞ በኢትዮጵያዊነት ልክ የተሰፋ በኢትዮጵያዊነት ልክ የተቀረጹ ኢትዮጵያዊነት የተዋዳቸው መሪዎች ደግሞ ከውስጥ አላፈራ ለምን በባለፉት 30 እና 40 አመታት የመጣውን ትውልድ እናያለን። ትልቁን ስዕል አይደለም ማየት የሚፈልገው በኢትዮጵያ ስዕል ውስጥ ራስን ማየት አይደለም የሚፈልገው የራስን ስዕል ፈጥሯል። ስለዚህ ከላይ እስከ ታች በስቴት ፎርሜሽን ውስጥ የሚመረው አካላት ዩሲ አሁን ትልቁን ሀገር መምራት የሚችሉበት ፍልስፍናው በአግባቡ አዋቅሯል ያዙት። ይሄ ምንድን ነው? ኢትዮጵክ ሊደርሺፕ እንደለው ሎዝ አርገታል ማለት ነው። ይሄ ሁለተኛው ዊክነስ ነው ውስጥ መናየው። ለምንድን ነው ድሮ የነበሩ መሪዎች በትምህርት ደረጃ አሁን እንዳለው ትውልድ አልተማሩ ግን በኢትዮጵያዊነት መሰረት ላይ ስለቆሙ አይንቀጠቀጡ? ማንም ተከፍሎ እንኳን አይወጣ ህብረታቸው አንድነታቸው ወጥ ነው። አሁን ያለው ትውልድ ተምሯል አውቋል ግን አእምሮ የተቀረጸበት የተሳለበት አስተሳሰብ የተቀኘበት መንገድ ኢትዮጵክ አይደለም ሌላ ቅርጽ ይዟል። ስለዚህ ይሄ ለምዕራባውያን ክፍተት ፈጥሯል። በውስጥ ያለውንም ደግሞ ማህበረሰብ የኢትዮጵያ ህዝብ አንድ አርጎ ወጥ አርጎ በአንድ ጥላ ውስጥ ለማሰባሰብ አቀማጣ እዚ መሪዎች አቀማጡ። መሪዎች አቅም ሲያጡ ሁለተኛው ምክንያት ሆነ ማለት ነው። ወደ ሶስተኛው ስንሄድ ለውክልና ጦርነት የተዘጋጁ አጋዥ ሆኑ ከኢትዮጵያ ይልቅ የራሳቸውን ጥቅም ያስቀደሙ የተለያዩ አካላት ደግሞ በውስጥ የተሰለፉበት መንገድ የነዚህ ድምሮች ናቸው። አሁን አጋገራችንንም ትልቅ ሴራ ውስጥ ይከተታል። ከጥፋት በኋላ መማር ብልህነት አይደለም፣ ቀድሞ መማር ይቻላል። የዩጎዝላቪያን ጥፋት እኛ ላይ መጥቶ ከማየት የዩጎዝላቪያን ታሪክ አይቶ መማር ይቻላል። ሶሪያን አይቶ ከሶሪያ ከጥፋት በኋላ ከመማር ሶሪያ ለምን ጠፋች ብሎ አሁን መማር ይሻላል። የመን ለምን ወደቀች ብሎ ከጥፋት በኋላ ስለ የመን እንደ የመን ሆን ከማለት አሁን መማር ይቻላል። ስለዚህ ለኛ ለኢትዮጵያውያን ተርኒንግ ፖይንት አሁን ያለው በምዕራባውያን አይዲዮሎጂ ተደግፈው ያደጉ ሀገሮችን ማለት ነው። እንጀምራት ያገኝ ይመለስ ማን ሞዴል አለ እስኪ በምዕራባውያን አይዲዮሎጂ ተደግፎ ያደጋገር ማለት ኢመርጂንግ ካንትሪስ ብንላቸው አፈትልቀው ይወጡ በኢኮኖሚ በፖለቲካ አስተሳሰብ ጫፍ የደረሱ አገሮችን ስናይ ተደግፎ የመጡት አገሮች አይደሉ። በራሳቸው ቁመና በራሳቸው ልኬት በራሳቸው ማህበረሰብ አስተሳሰብ ይዘው የመጡ አገሮች ናቸው ያደረጉት። ቻይና ማለት ይችላል የራሷን ስርዓት ይዛ የመጣችው። ጃፓን ማለት ይችላል የራሷን ስርዓት ይዛ የመጣችው። ይሲ ራሽያ ማለት ይችላል የራሷን ስርዓት ይዛ የመጣችው። ትግሉ መራራ ሊሆን ይችላል በምንም ስሌት ግን በዓለም ታሪክ ውስጥ በምዕራባውያን ተደግፎ ዘላቂነት ባለው መልኩ ያደጉ አገሮች ይሄዱ ለጊዜው ያድርግ ይሆናል ግን ይፈጥራሉ። ብዙ ታሪክ አለ። ለምሳሌ የኤዥያን ታይገር ኢኮኖሚ የሚባለው ላቲንስ
ሚራክለስ ወይም ደግሞ በ1982 ተከስቶ የነበረው ክራይሲስን ስንመለከት በ1998 ደግሞ ተከስቶ የነበረው ክራይሲስ ስንመለከት በታሪክ እንኳን ለማደጋቸው መደገፋቸው ምክንያት ነበራቸው በመራባን አስተሳሰብ ለመውደቃቸው ግን የምራን አስተሳሰብ እሺ እንዳነሱ ይተውሃል ይጥሉሃል ስለዚህ ዘላቂነት ባለው መልኩ አንድ ሀገር ማደግ ብቻው በህብረተሰባዊነት ባለው መልኩ የራስን ህዝብ አስተሳሰብ አመለካከት አይዲዮሎጂ መሰረት አድርጎ ያ ነው ያን ሀገር ነፍስ ይባላል እሺ አሁን ያለንባት ሀገር ነፍሷ ኢትዮጵያዊነት ነው ይሄ ነፍስ ካላደገ ሀገር አትኖርም ምንም እማንክደው አቀማጥ እዚህ ነፍስ ላይ ግን ቆመን ኢትዮጵያዊ ፖለቲካ አስተሳሰብ ኢትዮጵያዊ የኢኮኖሚ አስተሳሰብ ከመጣ ግን ሀገር ማለት ይችላል ስለዚህ በምዕራባውያን አስተሳሰብ ተደግፈ ለውጥ እናመጣለን ማለት ሩቅ ሜዳ ያስፈልግም በኢትዮጵያ ታሪክ ውስጥ እኮ ብዙ ነገር አይተናል አይደል የባለፉት 30 አመታት እኮ ተደግፈን አይተናል አልደገፍም ስንልም ደግሞ ውድቀታችንን አይተናል ስለዚህ ተደግፎ ለውጥ ማምጣት አይቻልም ስለዚህ መሰረት ያለው ኢትዮጵያዊነት ላይ እንቁ የሚለው ሶስት ነገሮች መለየት ያስፈልጋል ምዕራባዊነት አንድ ገጽታ ሁለተኛው ገጽታ ስልጣኔ ነው ዘመናዊ ሶስተኛው ገጽታ ደግሞ ጥበብ ነው እሺ ጥበብ ዘመናዊነት ምዕራባዊነት ሶስቱም ይለያያሉ ምዕራባዊነት ስንል ቀደም ባልኩት ገጽ ያንተ አስተሳሰብ አኗኗር ቅኝት ሁሉ ነገር ማለት ነው ኢትዮጵያ አይደለም ማለት ወደ ስልጣኔ ስንመጣ ወይም ዘመናዊነት ስንል ቁልፉ ጉዳይ ዘመናዊነት የሚገለጸው ስልጣኔ የሚገለጸው ከጊዜው ጋር ነው የሚሄደው ለምሳሌ ጊዜው በጣም ተቀይሯል እውነት ይሄንን በዚህ ጊዜ ውስጥ ስልጣኔ ወደኛ ያመጡ የተለያዩ ምክንያቶች አሉ። ምን ወስዳቸው? በስልጣኔስ ደግሞ ማን ወስዳቸው? የኢትዮጵያን ኢትዮጵያዊነትን የሚጎዳ አብሮነትን የሚጎዳ ስብዕናን የሚጎዳ ሰውነትን የሚጎዱ ደግሞ የምዕራባውያን አስተሳሰቦች አሉ። ለኛ ነውር ናቸው ለነሱ አማማር ናቸው ይሄን አንቀበላቸው ከዚያ ባለፈ ደግሞ ምን አለ ጥበባይ ኢትዮጵያውያን ጥበበኞች ናቸው ይባላል የጥበብ ሰዎች ነበሩ ይላል የጥበብ ሰዎች ማለት ምን ማለት ነው ነገር መኖር ስለዚህነት ጥበበኝነት ነገር መኖር ዘመናዊነት ዛሬ ነው አጀስ ነው ኢትዮጵያዊነት እኮ አልፈው ነበር አልፎ ተሻግሮ ነበር ያን ነው ስለ ነገ ባስብ ስለ ነገ መኖር ደርሰው ነበር በነገ ኦሪንቴሽን በነገ አስተሳሰብ ነበር የዛሬቱን ኢትዮጵያ መቅረጽ የሚገባል ማለት ነው በዚህ አስተሳሰብ ውስጥ ስንሄድ ዛሬ ላንልበት እውነታ ማንክደው ነገር ትውልዱን ያጣንበት አንዱ ምስጢር የዌስተርናይዜሽን ወይም የምዕራባዊነት አስተሳሰብ አፋጣኞች ስለሆነ አኗኗራችን ማለት እንደራሳችን ኖረን አናቀ ትሉዱ ተነጥቋል አሁን ብዙ ጊዜ ስኮላርስ የብሬን ድሬን ይላሉ ያምሮ ስደት ይላሉ ያ የሚገለጸው ከኢትዮጵያ ሰዎች ተሰደው በምዕራብ ዓለም ሄዱ ነው አይደል ግን ያ የተሰደዱ ጭንቅላቶች ደግሞ ብዙ አሉ ሀገር ያለቀቁ እዚህ ሆነው ኢንኩቤትድ የተደረጉ አምሮች አሉ አንድ ሰው የሚያስበው ቅርስ ማለት ሪያሊቲ እንዲናያርጓል ማለት መሬት ላይ ያለው ለታቆ ኢትዮጵያዊነት ነው የኢትዮጵያን አፈራፈር የሚሸጥ ፖሊሲ መቅረጽ ይገባ የምራባውያንን አፈራፈር የሚሸጥ ፖሊሲ ተቀርጻል አይጣጣም እንቀርጻለን እንሰራለን ለውጥ የለው ለምንድን ነው ሪያሊቲ እንዲናያርገን መሬት ላይ ያለውን አሳብ እውነታ ከደናል ማለት ነው ለዛ ነው የምራባውያን አሳሰብ ከ1982
ከትምህርት ቤት ጀምሮ በመማር ማስተማር ሂደት ውስጥ ትውልድ አቀራረጽ ቤተሰብ ውስጥ የልጆች አስተዳደግ ላይ ልጆቻችን እለት እለት የሚመገቡት ምንድን ነው? ልጆቻችን እለት እለት የሚወስዱት የአእምሮ ቀረጻው ስራ ኬት ነው የመጣው ስንል ከምዕራቡ ዓለም ነው የሚመጣው። በኢትዮጵያዊነት መንፈስ፣ በኢትዮጵያዊነት ክብር፣ በኢትዮጵያዊነት አይዲዮሎጂ ቢቀረጹ ኖሮ ዘመናዊ መሆን ይችላል። ኢትዮጵያ መውደድ ዘመናዊነትን አይቃወም፣ ምዕራባዊነትን ግን ይቃወም። ዘመናዊነት ዜግነት የለው፣ ዜግነት የለው የተሻለ ምትወስዱ። ሁሉ ዘመናዊ የምንለው ደግሞ ከምን አንጻር ነው የሚገመገመው ካል ከእሴት አንጻር። እሴትን የሚንድ ነገር ዘመናዊነት አይደለም። ምክንያቱም ለምሳሌ መድኃኒት ውሰድ። መድኃኒት ለምንድን ነው የምወስደው? ስላመመኝ የሞስቶ መዳንት ምን እንዲያደርገኝ ነው የምፈልገው? እንዲያድነኝ። ስለዚህ የሚያድነኝ ስለሆነ ስሙን ምን አልኩት? መዳንት አልኩት። አንድ ይሄ ዘመናዊነት ስልጣኔ የምንለው ነገር ደግሞ ወደ ኢትዮጵያ ስታመጣው ኢትዮጵያዊነትን የሚያሳድግ ከሆነ መዳንት ነው። ኢትዮጵያዊነትን የሚያሳድግ ከሆነ ግን ዘመናዊነት እየገደለ ነው ማለት ነው። እየገደለ ነው። ስለዚህ ራስን የሚያፈርስ ሶሳይቲን የሚያፈርስ አስተሳሰብ ስልጣኔ አይደለም። ስልጣኔ አይደለም፣ የሚያሳድግ አስተሳሰብ ስልጣኔ። ስለዚህ በዚህ ስሌት እርግጥ ነው በዚህ ዘመን ውስጥ በጣም ብዙ ሰው ቀደም እንዳልኩት አእምሮ የተነጠቀ በአካል የሚንቀሳቀስ ግን አስተሳሰቡ በሙሉ በምዕራባውያን ቅኝት የሆነ ሰው ሞልቶ ነው። ይሄ ደግሞ ኢትዮጵያ ውስጥ ላለው ችግር መፍትሄ ከመስጠት አንጻር ብዙ ነገሮችን ቻሌንጅ ሲያደርግ እናየዋለን። የመፍትሄ አካል ከመሆን ይልቅ የሌሎች አካላት ተዋናይ ሆኖ የምናያቸው ሰዎች አሉ። ይሄ በእርግጥ ሊታሰብበት እንደሚገባ ሊሰመርበት ይገባል የሚለው ነው። የሚካዳደር ሀቅ ነው። ሀቅነቱ ደግሞ ለምንድን ነው የምንለው? ዕለት ዕለት የምናየው ጉዳይ ሲሆን፣ ለምሳሌ ግንባር ያለው ጦርነት ጥሩ ነው። አቅጣጫ አለው፣ መሪ አለው፣ ተዋናይ ያለው ገጥመት አሸንፋል። አሁን ባለንበት ሂደት ውስጥ ግን ግንባር የሌለው ጦርነት በእያንዳንዱ አቅጣጫ ካለባበስ፣ ካመጋገብ፣ ካኗኗር፣ የፊልም ኢንዱስትሪውን ብናይ፣ ሚዲያውን ብናይ፣ ፖለቲካል አይዲዮሎጂውን ብናይ፣ የማህበረሰብ አይዲዮሎጂውን ብናይ፣ ይሄ ሁሉ ምን አርፎበታል? የምዕራባውያን ቅኝት አርፎበታል። አሁን ይሄ ትውልድም ከጃዙር ቅኝ አገዛዝ አስተሳሰብ መውጣት ያለበት ቲንከር ሲሆን ነው። ማሰብ ሲችል ብዙ ነገሮች ልናነብ እንችላለን። ያነበብናቸው እንዳንድ አንወስዳቸው። የቱ ነው መሬት ካለው ጋር የሚጣጣ ነው? እውነታው የቱ ነው የሚለው አስተሳሰብ ገኖ መውጣት አለበት። በቅኝ ግዛት ውስጥ አስተሳሰብ በቅኝ ወይም ደግሞ በጃዙር አስተሳሰብ ውስጥ የሚወድቅ ከሆነ ግን አደጋ ከፋ ነው የሚሆነው። ለዚህ ደግሞ መሰረታዊ ጉዳይ ምንድን ነው ብለን ብናነሳ የትምህርት ፖሊሲያችን። ምክንያቱም ትምህርት ማለት ብሬን ኢንጂነሪንግ ነው፣ አእምሮ የምንሰራበት ነው። አእምሮ የሚሰራበት ደግሞ አእምሮ የሚለማበት መንገድ የተቀመመው የትምህርት ፖሊሲያችን በምን መልኩ ነው የሚለው ጥያቄ ይፈጥራል። ስለዚህ ትልቁ ፈተናችንም የሚሆነው መሰረታዊውን የኢትዮጵያዊነት አስተሳሰብ ምሰሶ እንደ ሀገርም እንደ ግለሰብም አጽንተን መያዝ ካልቻል ያለምንም ቅድመ ሁኔታ በእጃዙር የቅኝ አስተሳሰብ ውስጥ እንወድቃለን የሚለው መላምት ሆን እንደሚሆን አያጠራጥርም። ስለዚህ ትልቁ ጉዳይ የአእምሮ ልማቱ አስተሳሰቡ ከእያንዳንዷ የዕለት የዕለት ድርጊት ውስጥ በእጃዙ ከሚመጡ ፍልስፍናዎች በኢትዮጵያዊነት አስተሳሰብ በማሰብ ስናሸንፍ ብቻ መወጣት የምንችል። ለምሳሌ አንድ ለአንድ ጉዳይ መፍትሄ ይፈለግ ተብሎ አሳይመንት ቢሰጥ ብዙ ሰው የሚያደርገው ወይ የኢትዮጵያን ችግር ለመፍታት ወደ ጎግል ነው የሚሄደው። ችግሩ ያለው መሬት ላይ ነው፣ መፍትያችን ከቴክኖሎጂ ጋር ነው የሚሄደው።
ክፍተቱን ታይዋል። መጀመር የሚገባን ከየት ያኛውን የነቀፍ አይደለም ግን the reality on the ground የሚባለው እንዲናይ እናደርጋለን። እኛ ማለት ሰሪታችን ምንድን ነው? አስተሳሰባችን ምንድን ነው? ሶሻል ባክግራውንዳችን ምንድን ነው? የኢትዮጵያዊነት ሰንሰለቱ የቱ ጋር ነው ያለው? እንደ ማህበረሰብ የተዋቀርንበት አብሮነት በክፉም በደጉም ማይለያይ ማይነጣጠል ሶሳይቲ ፈጥረን ይህንን ታሳቢ ያደረገ ፖሊሲ ስናወጣ መመሪያ ስናወጣ ለተግባራዊነቱ ዝግጁ ሲኮን ከቅኝ አዙር አስተሳሰቦች ነፃ ይወጣል። አሁን ባለው ሁኔታ ግን እጅግ ትልቁ ፈተና የአስተሳሰብ ሁለት ሆነ እኩል አተግባባት ይችላል። ለምንድን ነው የቅኝታችን ውጤት ልዩነት ስላለው? አንዱ ኢትዮጵያዊነትን ማዕከል አድርጎ ሀሳብ ይሰጣል፣ ሌላኛው ማዕከል አድርጎ ሀሳብ የሚሰጥ ምዕራባዊነትን ነው። በምንም ስሌት አትስገባት። ስለዚህ ከነዚህ አስተሳሰቦች መውጣት አለብን። ለዚህ ደግሞ መሰረታዊ ጉዳይ ናቸው የሚባሉ የአእምሮ ልማት ላይ አእምሮ ቀረጻ ላይ ተጽዕኖ የሚፈጥሩት ትምህርትና ሚዲያዎች ናቸው። ሁለቱ ኢትዮጵያ ላይ ካልተስተካከሉ ትውልድ ማዳን ራሱ ከባድ፣ በጣም ከባድ። ምክንያቱም ሚዲያውን እንትን አይደለም ሬጉሌትድ አይደለም፣ ቅኝቱ ወጥ አይደለም። በጣም ብዙ አፍራሽ ተልኳል፣ ለመስማት የሚሰቅ ቆሃል። ሀገርንም ማህበረሰብንም ቤተሰብንም ሊያፈርሱ የሚችሉ ቲንኪንጎች አሉ። ይህንን ግን ማሸነፍ የሚቻለው ወጥ በሆነ አስተሳሰቦች በጋራ መቆም ስንችል። ስለዚህ ምዕራባዊነት ዓለምን ቻሌንጅ እያደረገ እንደሆነ ምንም ጥርጥር የለውም። ግን ኢትዮጵያዊነት የሚለው አስተሳሰብ ደግሞ ቢቀበርም ተነስቷል፣ በቃ ተነስቷል። ታገሉት ግን አላሸነፉት፣ ግን አንገዳግለውታል፣ ግን አሸነፉት፣ ተነሳ። ይህ አስተሳሰብ አሁን ተፈራ። አሁን ለምንድን ነው ምድር ጭንቅ ጭንቅ ያላት? ለምንድን ነው ምዕራባውያን የተጨነቁት ስትል፣ በአካል መጡ አልሆነ፣ በጦርነት መጡ አልሆነ፣ መጽሐፍ ቅዱስ ይዘው መጡ አልሆነ፣ የጦር መሳሪያ በመስራት እርስ በርስ በማጨራረስ መጡ አልሆነ፣ በእጃዙ መጡ። ብዙ አይዲዮሎጂዎቻቸውን ከጥቂት ከሊቅ እስከ ደቂቅ እንድንወስድ ስለደረገ አላሸነፉም። ግን ኢትዮጵያዊነት ደግሞ ተመልሶ ወጣ። ይሄ ይፈራል፣ ይህ አስተሳሰብ ይፈራል። ስለዚህ በእጃዙ የሚመጡ አስተሳሰቦችን እንደው በረጋ መንፈስ ነቅሶ መውጣት ይፈራል።